ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንደሚታወቀው አሹ ዊነር ቲዩብ መልካሙንና ጠቃሚውን ወደ እናንተ ያደርሳል። ዛሬም ይጠቅማልና ይበጃል ያስተምራል ብዬ ያሰብኩትን ወደ እናንተ ይዤ መጥቻለሁ። አብራችሁኝ ሁኑ። የአገልጋይ ዮናታን አክሊሉን ሐሳብ ብናሳካ እየፈረሱ ያሉ ጎጆች ይታደሳሉ፣ በስቃይ የጎበጡ ምስኪኖች ቀና ይላሉ። ዛሬ ላይ የኩላሊት ህመም የብዙ ምስኪኖችን ቤት እያፈረሰ የብዙ ሰዎችን ህይወት እያመሰቃቀለ እንደሆነ በየቀኑ መስማት የተለመደ ሆኗል። ህመሙ ከባድ፣ በዚህም ህመም የሚያልፉ ሰዎች ብናይ ስቃያቸው በጣም ብዙ ነው። በዛ ውስጥ የሚያልፉ ሰዎች ደግሞ ከገንዘብ ጀምሮ የሚጠይቀውና እንዲሁም ያለው የህመም ስቃይና እጅግ ከባድ ገንዘብ በኢትዮጵያ ኢኮኖሚ የማይሞከር ነው። አገልጋይ ዮናታን አክሊሉ ሰሞኑን አንድ ሆስፒታል ሄዶ ከጎበኘና በኩላሊት ህመም የሚሰቃዩ ወገኖችን ካየ በኋላ የሀገሬ ሰዎች ተባብረን በኩላሊት ህመም የሚሰቃዩ ሰዎችን ማገዝ እንችላለን፣ ተባብረን ማሽኖቹን ከመንግስት ጋር በመተባበር በተለያዩ ክፍላተ ሀገራት በመስጠት የተለያዩ ሰዎች ከዚህ በሽታ እንዲረዱ ማድረግ እንችላለን አለ። ትላንትና ወደ ሆስፒታል ሄጄ የኩላሊት ህመምተኞች ዲያሊሲስ ሲያደርጉ ተመልክቻለሁ፣ አይቻለሁ። በጣም በሚያሳዝን ሁኔታ አንድ የኩላሊት ህመምተኛ በሳምንት 3 ቀን የኩላሊት እጥበት ሊያደርግ እንደሚገባው ባለሙያዎቹ ሲያስረዱኝ ተረድቻለሁኝ፣ አይቻለሁ። እናቶች፣ አባቶች፣ የወንጌል አገልጋዮች፣ ሁለቱ ኩላሊታቸው ፌል ያደረገባቸው ዲያሊሲስ የጀመሩ ወገኖቻችን እንደምታውቁት የወር ክፍያቸው የወር ደሞዛቸው አብዛኛው ኢትዮጵያዊ በጣም ትንሽ ነው አይደለም። በቀን 1600 1700 ብር ለዲያሊሲስ ሊከፍል ከዛም ደግሞ የተለያዩ መድኃኒቶች ከዛ ጋር አይረን እና ሌሎች መድኃኒቶችን ገዝቶ ራሱን ሊያስታምም ቀርቶ አይደለም የቤት ክራይና የልጆች ትምህርት ቤት ክፍያ አስቤዛ እንኳን ይበቃ አይነት ነገር አይደለም። ከዚህ አንፃር በሄድኩበት ሆስፒታል ያየሁት ነገር አንድ ማሽን ለአራት ፔሸንት ለአራት የኩላሊት ህመምተኛ በሳምንት ውስጥ አገልግሎት እንደሚሰጥ ነው። እና እዛ በያኔት ሆስፒታል ውስጥ የተወሰነ ማሽኖች አሉ። አንዱ ማሽን ከ250 ሺህ እስከ 350 ሺህ ብር እንደሚሸጥ ሊገዛ እንደሚችል ሲነግሩኝ ነበር። ያን ነገር ከተመለከትኩ በኋላ ትላንትም ዛሬም ቀኑን ሙሉ ሳሰላስል ነው የቆየሁትኝ። የመንግስት ሰራተኞች፣ ገበሬዎች፣ ምስኪኖች፣ ሁሉም የሀገራችን ልጆች ሙስሊሙ፣ ኦርቶዶክሱ፣ ሁሉም ሃይማኖት ሳይለይ ዘር ሳይለይ መታከም ይህን አገልግሎት በጣም በፍጥነት ሊያገኙ ይገባል ብዬ አስባለሁ። እግዚአብሔር አምላክ እንደሚፈውስ አውቃለሁ፣ አምናለሁ። ብዙዎችንም ሲፈውስ አይቻለሁ። እንደገናም ደግሞ እግዚአብሔር አምላክ በሐኪሞች በኩል እንደሚሰራም በሕክምና እንደሚሰራም ደግሞ አምናለሁ። እኛ አማኞች አይምሮ የተሰጠን እንድናስብም ጭምር ነው። እግዚአብሔር ብቻውን ሁሉንም ነገር እንዳያስብልን ማለት ነው። ዛሬ ይህንን ቪዲዮ ለመስራት የተገደድኩበት በምስሉ ላይ የምትመለከቱት ወጣት ሙሉ ዓለም ታከለ በተለያዩ የሶሻል ሚዲያዎች ላይ ለሱ ገንዘብ ማሰባሰብ ሲደረግ አይቼ ነው። ለዚህ ልጅ ገንዘብ ማሰባሰብ የሚደረግበት ምክንያት ደግሞ ሁለቱም ኩላሊቶቹ ፌል ስላደረጉና ዲያሊሲስ ማድረግ ስለጀመረ ነው። ታዲያ ይህ ወጣት በሰው ፊት ያቀረበው ዋናው ምክንያት ደግሞ ዲያሊሲስ ለማድረግ የሚወጣው ገንዘብ በጣም ብዙ ስለሆነና ወይንም ደግሞ ኩላሊቱን ለማስቀየር የሚጠይቀው ገንዘብ በጣም በርካታ ስለሆነ ነው። ወጣት ሙሉ ዓለም ታከለን ሁላችንም እንድንረዳው እየጠቆምኩኝ አገልጋይ ዮናታን አክሊሉ ያነሳው ሐሳብ ሙስሊም፣ ክርስቲያን፣ ዘፋኝ ወይንም ደግሞ ሌላም ቢሆን የሚጠቀምበት ስለሆነ ሁላችንም በዚህ ሐሳብ ላይ ተረባርበን ብንሰለፍ እንደዚህ አይነት ችግሮች ሲከሰቱ የሰዎች ከማየት ብዙ ሰዎች ይድናሉ። ዛሬ አርቲስቶች ወይንም ታዋቂ የሆነ ሰው ሲታመም ብዙ ሰዎች ተረባርበው ያሳክሙታል። ነገር ግን በየቤቱ ምንም የማይታወቁ ሰዎች ስንቶች እያለቁ ነው።
ስለዚህ ሁላችንም ከአገልጋይ ዮናታን አክሊሉ ሐሳብ ጋር በመቆም መንግስት በሚያወጣው መንገድ ተሰልፈን ይህንን በጎ ተግባር በመተግበር የኩላሊት ዲያሊሲስ ማሽኖች እንዲገዙና ሀገራችን ገብተው ብዙ ደሃ ሰዎች እንዲጠቀሙበት እንድናደርግ ከወዲሁ ጠይቃለሁ። ተባረኩ።